EthiopikaLink. እሺ አድማጮቻችን የመጨረሻዎቹን ጉዳይ ልናነሳ ነው። እሺ አሪፍ ነገር ነው ብለሻል። አጥቲ እሺ እንግዲህ ሰዎች የሚያደርጓቸውን የአካላዊ እንቅስቃሴዎች ላይ የተደረጉ ጥናቶች ናቸው። በተለያዩ መጽሐፍ ፊልሞች የሰዎች ራሳቸው ያደርጓቸው የነበሩት ላይ የተደረጉ ጥናቶች ናቸው። ወደ 93% የሚሆኑት ለሰዎች መረጃ ምን ሰጠው በንግግራችን ሳይሆን በአካላችንም እንቅስቃሴ ነው ተብሏል። በተለይ ደግሞ ከባድ የሚሆኑ ለመግለጽ በቃላት ደብሮኛል አልፈልኩም ለማለት ምን ፈልግባቸው ሁኔታዎች ላይ በቃላት ይልቅ ይሄ አካላዊ እንቅስቃሴዎቻችን ይናገራሉ። እሺ ለመጀመሪያ ላይ በይሄ ትውውቅ ላይ በጣም የአይን እይታ ይባላል አይደል? ያይን ከሰው ጋር ያለን የባይኔ መታየት ግንኙነት በጣም ትልቅ ተጽዕኖ አለው ይባላል። መጀመሪያ ላይ እንደምናሳየው ለምሳሌ ልክ መጀመሪያ አንድ ሰው እንዳገኘን ከ5 እስከ 9 ሰከንድ ውስጥ አይኑን ልክ ስናየው ያ ምን ተዋወቀ ሰው ጋር የሚፈጥርበት በጣም ይሄ የምቹ የመሆን ስሜት አለው እኛን የመቅረብ አይነት ስሜት አለውና በጣም ጥሩ ነገር ነው የሚባል ነገር ነው። ልክ መጀመሪያ እንዳገኘናቸው ከዛ በኋላ ምን ጀምረው ወደ ንግግር መግባት ነው አይደል? ሰዎች ይሄ ወደ ንግግር ከመግባታቸው በፊት ያ ሰው ስለኛ እንዲያስቡ ይሄ መጀመሪያ ሰዎች ናይተን አሁን ለምሳሌ አንተ ናይቼ መጀመሪያ መገመት ይችላልሁ አይደል? ዝም ብዬ ከማስባ ከለበስከው ከሁኔታ ከእንደዚህ አይነት ነገር አይችልም። በጣም በፍልፋይ ሰከንዶች ውስጥ ነው በቃ ያን የምናቀው። አዎ ያንን እድል መስጠት ያስፈልጋል ለሰዎች ይላሉ። ይሄን እድል ለመሞክፍ መክፈት ያለብን ለምሳሌ ምንቀመጥበት ነው በመሳብ ዝም ብሎ ባንዴ ንግግሩን ከመጀመር ያ ሰው ስለኛ ይሆን ነገር እንዲያስብ ከዛ በኋላ ደግሞ እናውቀዋለን ማለት ነው። ባወራ ነው በተግባባ ነው ቁጥር ያም ሰው ያን ለምሳሌ አሁን አንተም ምቾት ይስማሃል ለማውራት ምክንያቱም እኔን የሚመጥን ነገር ነው ልታወራ የምትችለው በእድሜ ልታይን ይችላል በስራ በመናምንና ያቺን ሰከንድ ባየው ቁጥር ምታወራይ ነገር እኔን የሚመች ነገር ይሆናል ስለዚህ ንግግራችን ወይም ግንኙነታችን በጣም አሪፍ እንዲሆን ያደርጋል ይላሉና እንደዚህ አይነት ሰዓት መፍጠር ሌላው አንድ ብዙ ጊዜ ይባላል ሳቢ ሴቶች የወደዱት ወንድ ወይም የተመቻቸው ወንድ ካለ የሚያሳያቸው የተለያዩ እንቅስቃሴዎች አሉ። ለምሳሌ ጸጉር መጠቅለል፣ በአይን ማየት፣ ሲያወሩ እንደዚህ የሚያስታውቁባቸው የተለያዩ ግን የፕሮግራሞች ላይ እንደታየው የሚጠጡበትን ብርጭቆ ያንን ሰው ያወሩት አሁን ለምሳሌ የሆነች ሴት የሆነ ወንድ ወደደች ያንን ሰው ያወራች ብርጭቆ ልትነካካት ትችላለች። እየጠጣችበት አይደለም ግን በቀጥ ነገር ትጫወትበታለች ማለት ነው በብርጭቆ። ሌላው ደግሞ የታየውን በስክሪፕቶች እንደዚህ መነካካት በደንብ ቀለበት ያረጋችሁን በቀለበቱም መጫወት ይሄ ቀለበት ደግሞ ያገባች አይደለች ግን ሌላ ልክ እንደዚህ በቀለበት ምትጫወት ከሆነ ይሄ በቃ በዛ ልጅ ለማውራት ያንን ሰው ለማወቅ ፍላጎት እንዳላት የሚያሳይ ነው ይላሉ። ከሰዎች ጋር ላይ ንግግር ያደረገን አሰልቺ ሲሆንብን ብዙ ጊዜ በቃ ስብሰባም ላይ ሊሆን ይችላል ከጓደኞቻችን ጋር ያወራም ሊሆን ይችላል ግን ማስቆም አንችልም ወይም ደብሮኛል ማለት አንችልም ግን ብዙ ምልክቶችን እናሳያለን። ለምሳሌ ጥናቱ ከተደረገባቸው ሰዎች ልክ ንግግር ሲደብራቸው ያሳዩአቸውና ሰዎችም የተረዷቸው ምልክቶች ለምሳሌ መጀመሪያ አካባቢ ንግግሩ ሳቢ ሆኖ ካልተገኘ እጃቸውን ባገጫቸው ተደግፈው ዘንበሌ ማለት ነገር በአውራጣስ እንደ ሲጨርሰው እስቲ አው እስቲ ሁኔታ አለ አይነት ነገር ይሄ መጀመሪያው አካባቢ ነው። ከዛ በኋላ ትንሽ እየጨመረ ሲመጣ 5 ንጣታቸው ጉጫቸው ላይ አስደግፈው ትንሽ ወደ ግራ ወይ ወደ ቀኝ ዘንበል ማለት ነገር ይታይባቸዋል። የመጨረሻው በቃ አታወራኝ አይነት መልክት ያለው የተባለው እጃቸውን ጨብጠው በቃ እንደዚህ መደገፍ ነው። እኔ ሁሌ እንደማይክ ማለት ነው እና ያን ሳምሽ እንደሆነ ታዲያ ይፈልጋብኝ። ይሄ አንድ ሰዎች ያደረጓቸው ነገሮች ናቸው ሰዎችንም የገባቸው ነገሮች ናቸው ተብለዋል። ሌላ ከሰዎች ጋር ስናወራ ለምሳሌ እኛን ለኛ ምቾት የማይሰጥ ወሬ ሊወራ ይችላል። ለምሳሌ ዮናስ ያልኩኝ በቃ አንተን የሚያስከፋ ወይ የሚያስደብር ነገር ላውራ ይችላል ያንን ነገር ማስቆሚያ ወይንም ላንተ ምቾት ሊሰማህ ይችላል ተብሎ የሚታሰበው እኔን አይኔን ከመያት ይልቅ ግንባሬን ማየት ነው።
ይሄ ለተናጋሪውም ኮንፈርት እንዳይሰጠው ምቾት እንዳይሰጠው ያደርጋል። ላንተም ከዛ ይሄ ከመነደዱ ስሜት ውስጥ እንድትወጣ የሚያደርግ ትሪክ ነው ይሉታል። ይሄም አንደኛው ነገር ነው። የመጨረሻው ጉዳይ በፎቶ አነሳስ ላይ አንደደረጉት ጥናት ነው። እነዚህ ፖለቲከኞች ናቸው፣ በተለያየ ቅስቀሳ ላይ የሚያደርጉ ፖለቲከኞች ናቸውና ሌሎች የማያውቋቸው ሰዎች ግን እነዚህ ሰዎች የትኛው ነው መሪ የሚመስላችሁ ተብለው ነው የተጠየቁት። ፎቶዎች ላይ ታይተው ማለት ነው፣ ከምናያቸው ነገሮች አንጻር ማለት ነው። ሰዎች ግን የሚገርመው የመረጡት ፎቶውን የተነሱበት በግራ በኩል ያሉትን ሰዎች በብዛት መርጠዋቸዋል መሪ ይመስላሉ ብለው ማለት ነው። በፎቶ በቃ ጎልተው የታዩቸው ወይንም ባንዴ የያዟቸው ሰዎች በግራ በኩል ያሉትን ሰዎች ናቸው። እና በዚህ በፖለቲከኞቹ ብቻ ሳይሆን በሌሎችም ሰዎች ሲታይ በብዛት አይን ውስጥ የሚገቡት ፎቶ ላይ ያሉት ሰዎች በግራ በኩል የሚታዩ ናቸው ማለት ነው። ስለዚህ ግራዋል በግራ ቁጭ ማለት እና እንደዚህ ነገሮች ናቸው። እነዚህ ይመስላሉ ይሆን። እሺ ግን በግራም ሆነሽ አይን ውስጥ ካልገባሽስ? እሱ ችግር አለ ማለት ነው። ይደረጋል። እሺ ጥናቱ ላይ የለም። እሺ EthiopikaLink EthiopikaLink